ሃሌሉያ ከፍ ያለ ጭብጨባና ለልታ ለኢየሱስ ይሁንለት። ሃሌሉያ ፓስተር ሲናገር ይገርመኝ ነበር። ለእያንዳንዳችን ማይክ ቢሰጠን ብዙ ማይነጋም ይመስለልይት ነክቷል። በጣም ብዙ መታለፍ አይደለም ለመታሰብ ራሱ ከባድ ሆኖ ለሊቶች አልፈዋል። ስፔሻሊ እንዳገልጋይ አገልግሎት ሲጋር ያለን እግዚአብሔር ይመስገን። ከአመት አመት መሻገር እንደ ተማሪ ከክፍል ወደ ክፍል መሻገር ነው። እንደ ክርስቲያን ደግሞ እግዚአብሔርን እጅ አዲስ የምረት እጅ ማየት። ይህ ስሜት አይደለም ታሪክ ነው። ስንት መሞታችንን የተመኘንበት፣ ስንት መጥፋቴን የተመኘውበት ባልነጋ ያልኩት ብዙ ሌሊት ነበር። በመዝሙር ነበር አንዳንዱን ስነኝ በመዝሙር ነው መናቀው። አንዳንዱን ነገር ሰዎች ሲዘምሩት ቀላል ነው ሲያልፍ ግን ከባድ ነው። ምንም ሳ Shagarum
ያንን ቀን ዛሬ ስተረዳው ቆምኩኝ እንደገና ቀናልኩኝ ካንገቴ ታለፈ ያዘመኔ ታለፈ ያዘመኔ ታለፈ ያዘመኔ ታለፈ ያዘመኔ ታለፈ በኢየሱስ የማይታለፍ ምን አለ ታለፈ ያዘመኔ ታለፈ ያዘመኔ ታለፈ ያለሊት ታለፈ የህይወቴ መሪ ታሪኬን ቀያሪ ድነቴን ያለ እንዲሁ የወደድከኝ ከነማንነቴ አመሰግናለሁ። እጆቻችሁን ከፍ አድርጉና እንደዚህ በሉት፣ ጌታን እስኪ ደግነትህን አምላኬ እኔም ስላየው በሕይወቴ ላምልክ እጆቼን አንስቼ የእውነቴን ማደሪያ መጥቼ ላምልክ እጆቼን አንስቼ የእውነቴን ማደሪያ መጥቼ እስኪ ልበል መልካም ነህ፣ እስኪ ልበል ደግ ነህ ላየ ኢየሱስዬ ትልያል እስኪ ልበል መልካም ነህ፣ እስኪ ልበል ደግ ነህ ላያንደቀመስ ኢየሱስዬ ትልያል ይኸው ምስጋናዬ ይኸው ምስጋናዬ ይኸው ምስጋናዬ ለጌታዬ ይኸው ልልታዬ ይኸው ልልታዬ ይኸው ልልታዬ ይኸው ልልታዬ ለጌታዬ ይኸው ጭብጨባዬ ይኸው ጭብጨባዬ ይኸው ጭብጨባዬ ይኸው ጭብጨባዬ ለጌታዬ። አዎ ያ ሌሊት ያለፈልኝ ባንተ ነው። ያ ድቅድቅ ሌሊት የነጋልኝ ባንተ ነው። እናቴ ማታቀውም ያን ሌሊት፣ አባቴ አያቀውም ያን ሌሊት፣ ጓደኞቼ አያቁትም ያን ሌሊት። ያን ሌሊት ያሻገረኝ ኢየሱስ ነው። ሌሊት ሐዘኔ በዛበት ተቀየረ ዛሬን ስላለኝ ደጋባት በተዘጋጋው በር በድቅድቅ ሌሊት ሕይወቴ ሊቀይር ሲመጣ የኔ አባት ሰመረ ያኔ የኔ ስለት ያድ
ድግድጉ ለሊት ለቅሶ የሞላበት ተቀየረ ዛሬን ስላለኝ ደጋባት እረኝነት የለም ንግስና ግን አለ ጭብጨባ እስኪ አምጡ ለሱ ከተባለ ለጌታ ለሱ አምላኬ ነው የደገፈኝ እንዳልወደቅ በደካሜ በሐሩሩ ጥላ ሆኖኝ ሳይለየኝ ካጠገቤ ከኋላዬ ሲከተለኝ እንቅፋቱ እንዳይጎዳኝ የጠላቴን ወጥመድ ሰብሮ መኖሪያዬ ሆነልኝ ሲከተለኝ ከኋላዬ ሆኖልኝ ነው ከሌላዬ ቀን ሲከፋ ሲጨለመ ወንድም አለኝ አይዞህ ሚለኝ ጌታ አለኝ ጌታ አለኝ ጌታ አለኝ የኔ ጀግና አባት ጌታ አለኝ ጌታ አለኝ ጌታ ጌታ አለኝ ጌታ አለኝ ጌታ አለኝ ጌታ አለኝ ጌታ አለኝ ሻካዳ ባሰዳ ሐካባይ ጌታ አለኝ ጌታ አለኝ ከፍ ያለ ጩኸት እንልታ ለጌታ ኤፋና ሰዳ ጋባ ያዶላ ባሸበ ደቦይ ሲያልፍኩት አላልፈው ነበር ባይኖረኝ አባት የቱላቱ ያጨለማ ይገርመኛል አረንዴት አረንዴት እንዴት ረፋ ሰባተት የነደደው እሳት ጠፍቷል ጌታይ ጌታይ ላመስግን በጥዋት በልልታ ዋስትና ይሆናል ለኔ ጌታ ለኔ ጌታ ጀላዳ ሳዳ ሀባት ለኔ ጌታ ለኔ ጌታ ከሌላ ይሆናል ለኔ ጌታ ለኔ ጌታ ለኔ ጌታ የተሻገረ ሰው እጆቹን ከፍ ያርግናት ከጥር ሆኖልኝ ነው እኔ ሲያለፉት አላልፈው ነበር ባይኖረኝ አባት የትላቱ ያጨለማ ይገርመኛል አረ ሰባተት የነደደው እሳት ጠፍቷል ጌታዬ ጌታዬ ላመስግን ዋስትናዬ ዋስትና ይሆናል ለኔ ጌታ ለኔ ጌታ ለኔ ጌታ አልቡርዳ ሸዳ ካሳዳ ሀባ ያዳባ ሸዴ በዴ በዴ በይ ከለላ ይሆናል ለኔ ጌታ ለኔ ጌታ ለኔ ጌታ ስለዚህ እጆቻችሁን ከፍ አድርጉና እስኪ ያንተን ፍቅር ዘምሬ አልጨርስ ያንተን ሱለታ አረሳውም ላ ያንተን ፍቅር ያንተን ፍቅር ዘምሬ አልደርስ ያንተን ሱለታ አረሳውም ላ ያልሆነልኝ ምን አለ ያልሰጠኝ ምን አለ ያልዋለልኝ ምን አለ ፍቅር ነው ተባል ያልሆነልኝ ምን ያልዋለልኝ ምን አለ ፍቅር ነው ተባለ ያልሆነልኝ ምን አለ ያልሰጠኝ ምን አለ ያልዋለልኝ ምን አለ
ነገር ነውት ያንተን በብዙ ሺ ፍቅርህን ስላየውኝ አነስ ከሰው ልጅ ይለያል አላለው ሺ አንተ በኖሩኝ ስላንተ ባወራ ከቶ አይገልጽልኝም ብዘምር እጮች እጮች ያንተን በብዙ ሺ ፍቅርህን ስላየውኝ እኔ እስከ ሰው ልጅ ይለያል አላለውኝ ሺህ አንደበኖሩኝ ስላንተ ባወራ ከቶ አይገልጽልኝም ብዘምር እጮች እጮች ያንተንስ ፍቅር ዘምር ያልጀርስ ያንተንስ ውለታ አርስ ያንተንስ ፍቅር ያንተንስ ፍቅር ዘምር ያልጀርስ ያንተንስ ውለታ አረሳውም ላፍታ ያልሆነልኝ ምን አለ ያልሰጠኝስ ምን አለ ያልዋለልኝ ምን አለ ፍቅር ነው ተባለ ያልሆነልኝ ምን አለ ያልሰጠኝስ ምን አለ ያልዋለልኝ ምን አለ ፍቅር ነው ተባለ ሃሌሉያ በጎ ስጦታ ፍጹም በረከት ከላይ ነው እኔ ማግኝቻለሁ ከመልካምነት ከፍቅር ብርታት ባሳለፍነው ዘመን አባቴ ልጆኜ ስኖር ካንተ ጋራ ክፉን አታውቅም ልቤ አቅም የለውም ይህንን የሚረሳ እኔ ነኝ እዛ ጎፋ ሰፈር ቆርቆሮ ቤት ውስጥ የተኛውኝ አዎ አዎ ያ ሰውኒ እግዚአብሔር ያለ አባት እንዲያሳመረኝ እግዚአብሔር ያለ ወጃጅ እንደዚያሳመረኝ አዎ አዎ ያ ሰውኒ ነኝ እኔ ነኝ ከዛ ከጫት ሰፈር ዘማሪ ያደረገኝ አዎ አዎ ያ ሰውኔ ነኝ ዱላዬን አስጥሎ ዘማሪ ያደረገኝ አዎ አዎ ያ ሰውኔ ነኝ ስለዚህ አሃ ኢየሱስ የምለው ምሕረት ተደርጎልኝ ቆሜ መድነው ኢየሱስ የምለው ምሕረት ተደርጎልኝ ቆሜ መድነው ሞኞኛ አይደለም ወይም ተታልዬ ቂሎኛ አይደለም ወይም ተታልዬ አጥቼ አይደለም ወይም ተታልዬ ኢየሱስ የምለው ጨርቄን ማጌጥዬ ገብቶብኝ ነው እንጂ ታላቁ ፍቅር ገብቶብኝ ነው እንጂ ከሰማይ ፍቅር ደቀ መዝሙሩን ሆይ ሳላንገራግር አሸንፎኝ በፍቅር አረገኝ ደቀ መዝሙሩን ከፍቶልኝ ትልቁን በር አረገኝ ደቀ አሸንፎኝ በፍቅር አረገኝ ደቀ ከፍቶልኝ ትልቁን በር አረገኝ አሸንፎኝ በፍቅር አረገኝ ከፍቶልኝ ትልቁን በር አሸንፎኝ በፍቅር አረገኝ ደግመ ከፍቶልኝ ትልቁን በር አረገኝ አሸንፎኝ በፍቅር አረገኝ ደግመ ሙር ከፍቶልኝ ትልቁን በር አሃ ኢየሱስ የምለው ምሕረት ተደርጎልኝ እቆሜ መድነው አሃ ኢየሱስ የምለው
ምህረት ተደርጎልኝ ቆሜ መሄድና ሞኞኛ አይደለም ወይም ተታለዬ ኪሎኛ አይደለም ወይም ተታለዬ ኢየሱስ ያመለው ጨርቄን ማጌጥዬ ገብቶብኝ ነው እንጂ ከሰማይ ፍቅር ገብቶብኝ ነው እንጂ የኢየሱስ ፍቅር ዳግም ዙሮኩኝ ሳላገራግር አሸንፎኝ በፍቅር አረገኝ ደግመት ከብቶልኝ ትልቁ በር አረገኝ አሸንፎኝ በፍቅር አረገኝ ደግመት ከብቶልኝ ትልቁ በር አሸንፎኝ በፍቅር አረገኝ ደግመት ከብቶልኝ ትልቁ በር ጩኸት ልልሳ ያለው ከልጅነቴ ጀምሮ የማውቀው መልካም አንድ ነው እሱም ኢየሱስ ነው እሱም አንተ ነው እሱም አንተ ነው ጌታ መልካም ነው ከልጅነቴ ጀምሮ የማውቀው መልካም አንድ ነው እሱም ኢየሱስ ነው እሱም አንተ ነው እሱም አንተ ነው ጭብጨባ እልልታ ጌታ እንዳንተ መልካም ጆሮዬ ማልሰማ ጌታ እንዳንተ መልካም አይኖቼ ማላዩ ጌታ እንዳንተ መልካም ከቶ አልገጠመኝም ለዘ ላለም ከበር ከፍ በልል ለዘ ላለም ከፍ በልል ለዘ ላለም ከፍ በልል ለዘ ላለም ተማምኝ ወጣው በጌታይ ጉልበት እኔ ፈራው ተመታ በድንገት ንጉስ መጣ ቢባል ማይፈራ ማነው ማነው ያባብዬ ግርማ ከዚህ ሁሉ በላይ ነው አንተ ከበርክበት ከፍ ከፍ ያልክበት የላቀ ዙፋን ማን ደረሰበት ወልድ ተረከውኝ ስለማንነት ድንቅ ነው ብርሃን አልባ ምሳሌ ሌለ ምሳሌ ሌለ አንተ ከበርክበት ከፍ ከፍ ያልክበት የላቀ ዙፋን ማን ደረሰበት ወልድ ተረከውኝ ስለማንነት ድንቅ ነው ዙፋን ብርሃን አልባሳት ምሳሌ ሌለ እኔ ማለት ከገርጂ ሮባ ጎፋ ድረስ የታክሲ አጥቼ 3 ሰዓት ተነስቼ 6 ሰዓት ጎፋ ምደርስ ጀግና አግረኛ ነበርኩ። ሃሌሉያ! ሰው ስለ አግረኛነቴ ነው የሚያቀው። ጦሜን ነበር የሚሄደው። እግዚአብሔር ግን ሌላ ቦታም ተናግሬው አለ ወይ ነገር ቆርቆሮ ቤት ውስጥ ሲያኝ ዛሬ ነበር ያየው። ዛሬ ገና ጨምራለሁ። ገና መጨመር ሰው ነኝ። ጎናቹ ያለውን ሰው እግዚአብሔር ከፍ ሊያረግ ፈልጓል በሉት። ሃሌሉያ! የኔ ታሪክ ለማናችሁም ጥቅም የለውም። እዚህ ውስጥ ግን ምናልባት ከዚህ የሆነ ቦታ በእግሩ ይሄድ ያለ ጌታ ዘመንም ያመጣለት ሰው አለ ማለት ነው። ሃሌሉያ! ስለዚህ እንመንና እጆቻችንን ከፍ እናድርግ። አልፈራም ነገን አልፈራው
ዮርዳኖስ ሲያጓራ አልፈራም ጌታ ለገኔ ጋራ አልፈራም ነገን አልፈራው አልፈራም ሁኔታን አልፈራም አልፈራም ዮርዳኖስ ሲያጓራ አልፈራም ጌታ ለገኔ ጋራ አልፈራም ነገን አልፈራው ዮርዳኖስ ቢያጓራ አልፈራም ጌታ ለገኔ ጋራ ከፍ ያለ ጭብጨባ ለልታ ይሁንለት ወይ ለጌታ